ተማሪዎች እንዴት ናችሁ? እንግዲህ አሁን ስለተለያዩ የፖሊጎን አይነቶች እንማራለን። ፖሊጎኖችን በተለያየ መደቦች ልንከፋፍላቸው እንችላለን። ከነዚህ መደቦች ሶስቱን ነው የምንነጋገረው። የመጀመሪያው መደብ ኢኩዊላተራል ፖሊጎኖችን የሚያካትት ነው። ኢኩዊላተራል ፖሊጎን ማለት ጎንዎቻቸው በጠቅላላ እኩል የሆኑ ማንኛውም ፖሊጎኖች ናቸው ማለት ነው። ጎንዎቻቸው እኩል የሆኑት ማንኛውም ፖሊጎኖች አንዱ ስኩዌር ወይም ካሬ የምንለው ነው። ይህ ጎን ከዚህ ጎን ከዚህ ጎን ከዚህ ጎን አራቱም ጎኖች እኩል ናቸው። ለምሳሌ ይሄ 2 ሴንቲሜትር ከሆነ ይሄም 2 ሴንቲሜትር ነው፣ ይሄም 2 ሴንቲሜትር ነው፣ ይሄም 2 ሴንቲሜትር ነው። በተመሳሳይ መልኩ ደግሞ ሌላ ኢኩዊላተራል የሆነ ፖሊጎን አንዱ ከሆኑት ፖሊጎኖች አንዱ ሮምበስ የምንለው ነው። እንግዲህ ስለ ኳድሪላተራሎች ስንማር ስለ ሮምበስም ተነጋግረን ነበር። ሮምበስ አራቱም ጎኖቹ እኩል ናቸው። እናም ለዛም ኢኩዊላተራል ፖሊጎን ይባላል ማለት ነው። ሌላ ደግሞ ኢኩዊአንግላር ፖሊጎን የምንለው ነው። ኢኩዊአንግላር ፖሊጎን ይሄ ምንድነው? ያው እንደገመታችሁት አንግላር ስንል አንግሎቹን ስለ አንግሎቹ ነው የምናወራው። ለምሳሌ ይሄ ካሬ ልክ እንደዚህ ካሬ ወይም ደግሞ ይሄ ስኩዌር የምንለው ቅርጽ በእንግሊዘኛ ይሄኛው ኢኩዊላተራልም ነው፣ እንደገናም ኢኩዊአንግላርም ነው። ኢኩዊአንግላር ማለት አራቱም አንግሎች ይሄ አንግል፣ ይሄ አንግል፣ ይሄ አንግል እና ይሄ አንግል አራቱም እኩል ሲሆኑ ነው ማለት ነው። በዚህ ጊዜ ይሄ እንግዲህ 90 ዲግሪ፣ ያው 90 ዲግሪ ማለት ነው። ይሄም 90 ዲግሪ ነው፣ ይሄም 90 ዲግሪ ነው፣ ይሄም 90 ዲግሪ ነው። ስለዚህ በእርግጥ ይህ ፖሊጎን ኢኩዊአንግላር ነው ማለት ነው። ነገር ግን ከኢኩዊአንግላር ፖሊጎኖች አንዱ ደግሞ ይሄ ሬክታንግል ብለን የተማርነው ቅርጽ ነው ወይም ፖሊጎን ነው። ይሄም ሬክታንግል ጎኖቹ እንደምታዩት እኩል አይደሉም። ይሄ ጎን አጠር ይላል፣ ይሄ ጎን ደግሞ ረዘም ይላል። በተመሳሳይ መልኩ ይሄ ጎን ረዘም ይላል፣ ይሄ ጎን ደግሞ አጠር ይላል። ስለዚህ ጎኖቹ እኩል አይደሉም፣ ነገር ግን አንግሎቹ እኩል ናቸው። ይሄም 90 ዲግሪ ነው፣ ይሄ 90 ዲግሪ ነው፣ ይሄ 90 ዲግሪ ነው፣ ይሄ 90 ዲግሪ ነው፣ ይሄም 90 ዲግሪ ነው። ስለዚህ አንግሎቹ በጠቅላላ እኩል ስለሆኑ ኢኩዊአንግላር ፖሊጎን ለመባል በቅቷል ማለት ነው። ነገር ግን ሬክታንግል ኢኩዊአንግላር ኢኩዊላተራል ልክ እንደነዚህ ኢኩዊላተራል አይደለም። ለምን? ጎኖቹ እኩል ስላልሆኑ። አሁን ከነዚህ ሀሳቦች በመነሳት ኢኩዊላተራል ፖሊጎን ከሚለው ሀሳብ እና ኢኩዊአንግላር ፖሊጎን ከሚለው ሀሳብ ስለ ሌላ ምድብ መማር እንችላለን። ይሄም ሬጉላር ፖሊጎን የሚባለው ነው። ሬጉላር ፖሊጎን ምንድን ነው? ኢኩዊአንግላርም ኢኩዊላተራልም የሆነ ፖሊጎን ማለት ነው። ማለትም ያው በአማርኛ ብንተረጉመው ይሄንን አባባል ሬጉላር ፖሊጎን አንግሎቹ በጠቅላላ እኩል የሆኑ እናም ጎኖቹ በጠቅላላ እኩል የሆኑ ፖሊጎን ነው ማለት ነው። ስለዚህ ሬክታንግል ሬጉላር ፖሊጎን ሊሆን አይችልም። ለምን? የመጀመሪያውን መስፈርት ማለትም ኢኩዊላተራል መሆንን ጎኖቹ እኩል መሆንን እሱን ስለማያሟላ ሬጉላር ፖሊጎን ተብሎ ሊጠራ አይችልም። ነገር ግን ስኩዌር የምንለው ቅርጽ ወይም ደግሞ ፖሊጎን ጎኖቹ በጠቅላላ እዚህ እንዳየነው ጎኖቹ በጠቅላላ እኩል ናቸው። ይሄ ጎን ከዚህ ጎን ጋር ከዚህ ጎን ጋር ከዚህ ጎን ጋር አራቱም እኩል ናቸው። ስለዚህ አራቱም ጎኖች እኩል የሆኑና አራቱም አንግሎች እኩል ስለሆኑ ይህ ኳድሪላተራል ወይ ይህ በጎን አራት ቅርጽ ሬጉላር ፖሊጎን ለመባል ይችላል ማለት ነው። እንግዲህ እዚህ ጋር የደረደርኩላችሁ ሬጉላር ፖሊጎኖች ከሚባሉት ቅርጾች እንደ ምሳሌ ያህል እንዲጠቅሙን ነው። ለምሳሌ ይሄ ሬጉላር ፔንታጎን ይባላል። ሬጉላር ፔንታጎን የተባለበት ምክንያት ምንድን ነው? እያንዳንዱ ጎን ወይም ሳይድ እኩል ናቸው ሁሉም። ይሄ ከዚህ ጋር እኩል ነው፣ ከዚህ ጋር እኩል ነው፣ ከዚህ ጋር እኩል ነው፣ ከዚህ ጋር እኩል ነው። እሱ ብቻ ሳይሆን ደግሞ ኢኩዊአንግላርም ነው። ይሄ አንግል ከዚህ አንግል ጋር ከዚህ አንግል ጋር ከዚህ አንግል ጋር ከዚህ አንግል ጋር እኩል ነው ማለት ነው። ስለዚህ ይሄ ኢሬጉላር ፖሊጎን
ነው ማለት ነው ወይም ሬጉላር ፔንታጎን ነው ማለት እንችላለን የግድ ፖሊጎን መሆን የለበትም ስንት ጎኖች እንዳሉት ካወቀን በዛ በፖሊጎን ስም ልንጠራው እንችላለን ለምሳሌ ይሄ ጎነ 1 2 3 4 5 ጎነ 5 ስለሆነ ፔንታጎን እንደሚባል እናቃለን ስለዚህ ሬጉላር ፔንታጎን ነው ስንል ሁሉም ጎኖች እኩል መሆናቸውንና ሁሉም አንግሎች እኩል መሆናቸውን እናስገነዘባለን ማለት ነው ቀደም እንዳልኩት ካሬ ወይም ስኩዌር የምንለው ቅርጽም ጎኖቹ በጠቅላላ እኩል ናቸው እንግዲህ ጎኖቹ እኩል እንደሆኑ በዚህ ማሳየት እችላለሁ ያው አንድ አይነት አንድ መስመር ሳደርግበት ይሄና ይሄ እኩል እንደሆኑ ሁሉም እኩል እንደሆኑ ነው ማሳየው ማለት ነው በተመሳሳይ መልኩ ደግሞ ይሄና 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 ይሄ አራቱም እኩል ናቸው እንደገና እነዚህ አንግሎች ደግሞ ሁሉም 90 ዲግሪ ስለሆኑ እንደዚህ አይነት ሳጥን ላደርግባቸው እችላለሁ ስለዚህ እነዚህ ሶስቱም ማለት አራቱም አንግሎች እኩል ናቸው ስለዚህ ይሄ ሬጉላር ኳድሪላተራል ነው ማለት እችላለሁ ሬጉላር ኳድሪላተራል ስንል ያው ስኩዌር ስለ ስኩዌር ያወራን መሆኑን እናስገነዘባለን ማለት ነው እና ስኩዌር ሬጉላር ፖሊጎን ነው ሬጉላር ኳድሪላተራል ነው ማለት እንችላለን ከዛ ደግሞ እዚህ ጋር አንድ ጎነ 3 ወይም ትራያንግል ይኖረናል ይሄ አንግል እና ይሄ አንግል እኩል ናቸው እንደገናም ይሄም አንግል ከነሱ ከሁለቱ አንግሎች ጋር እኩል ነው ስለዚህ ይሄ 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 ሶስቱም አንግሎች እኩል ናቸው እንደገና እነዚህ ሶስቱ ጎኖች ወይም ሶስቱ ሳይዶች ማለትም ይሄ ይሄ እና ይሄ እኩል ናቸው ስለዚህ ይሄ ሬጉላር ፖሊጎን ነው ማለት ነው በነገራችን ላይ በተለምዶ እንደዚህ አይነት ሶስቱም ጎኖች እኩል የሆኑ ትራያንግልን ኢኩዊላተራል ትራያንግል እንላቸዋለን እና እነዚህ ኢኩዊላተራል ትራያንግል አንግሎቹ ሁሉም እኩል ናቸው 60-60 ነው ልኬታቸው 60-60 ዲግሪ ነው እዚህ ጋር ልጻፍ 60-60 ብዬ 60 ዲግሪ 60 ዲግሪ 60 ዲግሪ ነው እና ጎኖቹም ያው እኩል ናቸው ማለት ነው እናም አሁን ከዚህ ሐሳብ ላይ ተነስተን የተለያዩ ስሌቶችን እንሰራለን ማለት ነው በነገራችን ላይ እነዚህ ምልክት ማድረግ እችላለሁ ይሄ ጎንና ይሄ ጎን እኩል ናቸው ይሄ ጎንና ይሄ ጎን እኩል ናቸው ስለዚህ እዚህ ላይ ምንድነው በጂኦሜትሪ አጻጻፍ ማሳየው እዚህ ጋር ሁለት ጭረት ሳደርግ እነዚህ እኩል መሆናቸውና እዚህ ጋር ደግሞ ይሄኛውን አንድ ጭረት ሳደርግ እነዚህና እነዚህ ጎኖች እኩል መሆናቸው ነው ማስመዘገበው ነገር ግን ሚያየው ሰውም የሚገነዘበው ምንድነው ይሄ ፖሊጎን ይሄ ሬክታንግል የተባለ ፖሊጎን ኢኩዊ አንግዩላር ፖሊጎን ነው እንጂ ኢኩዊ ላተራል ፖሊጎን አይደለም ምክንያቱም ይሄና ይሄ እኩል አይደሉም ይሄና ይሄ ብቻ ናቸው እኩል እና ይሄና ይሄ ብቻ ናቸው እኩል እንጂ አራቱም እኩል አይደሉም ያው ልድገመው ብዬ ነው ስንሽ እንዳላምታታችሁ አሁን የተለያዩ ስሌቶችን እንሰራለን ተማሪዎች አሁን እንግዲህ ስሩ የተባለው ጥያቄ ይሄ ነው find the degree measure of each interior angle of a regular hexagon ይለናል find the degree measure of each interior angle of a regular hexagon አዛሪ አንባብ እንዴት ነው በአማርኛ ይሄ ምንድነው የአንድ ሬጉላር ሄክሳጎን አንድ አንግል ልኬቱ ስንት እንደሆነ ፈልጉ ያው እንግዲህ ይሄን ስል ኢንተሪየር አንግል ማለት ውስጣዊ አንግል ነው ስለዚህ ውስጥ ያሉትን አንግሎች ነው መመልከት ያለብን ማለት ነው ሄክሳጎን ምንድነው ሄክሳጎን በፊት እንደተማርነው ጎነ 6 ነው እናም ደግሞ ሬጉላር ሄክሳጎን ስንል አንግሎቹ በጠቅላላ እኩል የሆኑና ጎኖቹም እኩል የሆኑ ማለት ነው ስለዚህ ይሄ regular hexagon ይሄ እንደምሳሌ እንዲሆነ ያስቀመጥኩት ስዕል ነው ማለት ነው ይሄ regular hexagon ነው ከዚህ ሌላ በዚህ regular hexagon ሁሌም ይሄንን ቅርጽ ነው የሚይዘው እና እነዚህ አንግሎች በጠቅላላ እኩል ናቸው እነዚህ አንግሎች በጠቅላላ እኩል ናቸው እነዚህ ጎኖች ደግሞ እኩል ናቸው እንተናቸው ማለት ነው ቢለኩ አንዱ 1 ሴንቲሜትር ከሆነ ሁሉም 1 ሴንቲሜትር ነው የሚሆኑት አንግሎቹም ሁሉም አንድ አይነት አንግል ናቸው ማለት ነው ልኬታቸው እኩል ነው ማለት ነው እና ጥያቄው የሚለን ምንድነው የአንዱ አንግል ወይም ደግሞ each interior angle ስንል ይሄኛው አንዱ ያው እኩል ስለሆነ የአንዱ አንግል ልኬት ስንት ነው የተባለው እንግዲህ አሁን በፊት የተማርናቸውን ነገሮችን ማስታወስ አለብን እንግዲህ የአንግሎች ድምር
የማንኛውም ፖሊጎኖች አንግሎች ድምር ፎርሙላ ተሰጥቶን ነበር። ፎርሙላው ምንድን ነበር? s ሲቀነስ 2 ጊዜ 180 ዲግሪ ብናደርግ የውስጣዊ አንግሎች ድምር ነው የሚሆነው። ስለዚህ ይህ አንግል ሲደመር ሁሉንም አንግሎች አንድ ላይ ብንደምራቸው ይሄ የጎንዎቹ ቁጥር ይሆንና s ማለት ነው። s ሲቀነስ 2 ሲባዛ በ180 ዲግሪ አድርገን የነዚህን አንግሎች ልኬትን ማግኘት እንችላለን። እንግዲህ አንዳንዴ n ሲቀነስ 2 ሲባዛ 180 ዲግሪ ያደርጉታል። እዚ ላይም n ማለት የጎንዎቹ ብዛት ወይም የጎንዎቹ number of sides ማለት ነው። ስለዚህ s ትሁን n ትሁን ለስሌቱ ምንም ለውጥ አያመጣም። ስለዚህ አሁን እንግዲህ የተባልነው የምንነጋገረው ስለ ሄክሳጎን ነው እና የተባልነው ሄክሳጎን ስለሆነ s ወይም n እንግዲህ የጎንዎቹ ቁጥር ማለት ነው 6 እንደሆነ እናውቃለን ማለት ነው። ስለዚህ 6 ሲቀነስ 2 ጊዜ 180 ማድረግ እንችላለን። ግን ይሄ ድምር ነው። እኛ የተጠየቅነው ምንድነው? ድምር ነው እንዴ? ድምሮቹን አግኙ አይደለም የተባልነው። የተጠየቅነው የአንዷን አንግል ልኬት ነው። የአንድ አንግል ልኬት ነው። ይሄ የሁሉም አንግል ድምር ነው። ስለዚህ የእያንዳንዷን አንግል ልኬት ለማወቅ ፎርሙላችንን ማስተካከል ይኖርብናል። ስለዚህ s ሲቀነስ 2 ሲባዛ በ180 ዲግሪ እናደርግና ይሄንን ድምር ካገኘን በኋላ ሲባዛ በs እናደርጋለን። ይሄ ማለት የሁሉንም አንግል ልኬት ድምር ካገኘን በኋላ በዚህ ፎርሙላ የአንዷን ለማግኘት በስንት ጎንዎች እንዳሉ በዛች ቁጥር እናካፍላለን ማለት ነው። ስለዚህ አሁን በዚህ ፎርሙላ መሰረት ጥያቄው መመለስ እንችላለን። የአንዷን አንግል ልኬት ለማግኘት ይሄ የድምሩን ሁሉም አንግል አንድ ላይ ሲደመር ምን እንደሆነ ነው የሚነግረን ይሄ ፎርሙላ። ይሄ ደግሞ የአንዷን አንግል። ስለዚህ ቀደም እንዳደረግነው በs ፋንታ 6 እናድርግ። ምክንያቱም ይህ የተሰጠን ጥያቄ ሄክሳጎን እንደሆነ ይነግረናል። ጎነ 6 ማለት ነው። ስለዚህ በs ፋንታ 6 እናደርጋለን። ስለዚህ እዚህ ጋር ላድርገው 6 ሲቀነስ 2 ሲባዛ በ180 ዲግሪ ሲካፈል በ6 አይደለ? ለምን s እዚህ ጋር የጎንዎቹን ቁጥር ነው የሚነግረን። ግን የጎንዎቹ ቁጥር ብቻ ሳይሆን በነገራችን ላይ የአንግሎቹን ቁጥር ነው አይደል መሆን ያለበት። ግን ጎንዎቹም አንግሎቹም እኩል ናቸው። ባለ 6 ጎን ከሆነ ባለ 6 አንግል መሆን አለበት። 1 2 3 4 5 6 ስለዚህ ይሄ ጎነ 6 ብለን 6 ብንለው ምክንያቱም ያው በጎኑ ያወራንም ቢሆን ግን ስለ አንግሎቹ ነው ያወራን ያለነው አይደለ? ያው በዲግሪ ስለ ዲግሪዎች ያወራን ስለሆነ ስለዚህ የአንግሎቹ ድምር ሲካፈል በአንግሎቹ ቁጥር ማለት ምን እንችላለን። ስለዚህ የአንግሎቹ ድምር ይሄ ነው ሲካፈል የአንግሎቹ ቁጥር ይሄ ነው 6 1 2 3 4 5 6 ስለሆነ አሁን ለእያንዳንዱን አንግል ልኬት ማግኘት እንችላለን ማለት ነው። 6 ሲቀነስ 2 4 ነው። 4 ጊዜ 180 ሲካፈል ለ6 ይሆናል። ይሄንን በ6 ሳካፍለው 1 ይሆናል። በ6 ካሳካፍለው 3 ይሆናል። ስለዚህ 30 4 ጊዜ 30 120 ዲግሪ። ስለዚህ እያንዳንዷ አንግል እዚ ውስጥ ማለት ነው እዚ ሄክሳጎን ውስጥ እያንዳንዷ አንግል ጂኛዋ ያንዳንዷ አንግል 120 ዲግሪ ናት ማለት ነው ልኬቷ። ምክንያቱም እዚህ ጋር እንዳሳየነው የአንዱ አንግል 120 ከሆነ ይሄ 120 ዲግሪ ከሆነ ይሄ 120 ይሄ 120 ይሄ 120 ሁሉም 120 መሆን አለባቸው ማለት ነው።